በሸገር ዩዝ አካዳሚ ተገኝተናል። በዚህ ከልጆች ጋር አዝናኝ ቆይታን አድርጋ ተመልሳል። ዝርዝሩ ምን ይመስላል የሚለውን አልደረባችን አንድነት ታቀርብልናል። አመሰግናለሁ አመሰግናለሁ። ጀቱ ኢትዮጵያስ ሸገር ዩዝ አካዳሚ ተገኝታ ነበር። አስተማሪዎች ተሳተፉ። የእንስሳትን ድምጽ የማስመሰል ውድድር ነበር። እያስተማሩ ተማሪዎቻቸውን የሚያዝናኑ በርቱ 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 አስተማሪዎች። ድንቃ ድንቅ ዜና የሚያቀርበ ልጅ አለ። ቺ በጣም ጎበዝ። ተራ ጆሮአችን ብዙ የጆሮ ኩት ያመነጫል። ሰው ራሱን በራሱ ኮርኩሮ ማሳቅ አይችልም። ምክንያቱም ኮርኩሮ ከየት እንደመጣ አይምሯችን ቀድሞ ስለሚገነዘብ ነው። በቀኝ እጅ የሚጠቀሙ ሰዎች ከግራኞች ይልቅ በአማካኝ በህይወት በዘጠኝ ዓመት የበለጠ መኖር ይችል አስታውስሻለሁ ወዳጅ ሁዲት ነሽ ልፈልግሽ ልምጣ። ሰርከስ፣ ውዝዋዜ፣ የፓፔት ትዕይንት፣ ኢትዮጵስም ተረቶቿን አቅርባለች። በጣም ደስ የሚል ጊዜ ነበራት። አስተያየትም ተቀብለናል። ሻቶርቱ ይባላለው የሸገር ዩዝ አካዳሚ አስተዳደር ነኝ። ኢትዮጵስ በተግባር እኛ ግቢ ውስጥ ተገኝታ ዛሬ ከተማሪዎቻችን ጋር በመገናኘት ላስተላለፈችው ትምህርታዊ ዝግጅትና እንደዚሁም የመዝናኛ ዝግጅቶች እጅግ አድርገን እናመሰግናለን። በቀጣይም በተሻለ እና በሰፋ ሁኔታ ከኢትዮጵያ ስግር ድጋሚ እንገናኛለን የሚል ተስፋ አለን። እናመሰግናለን። ሳምንት በሌሎች ዜናዎች ተመልሰን እንገናኛለን። ቻው ቻው። እነዚህ ሳምንት የነበሩኝ ዜናዎች እነዚህ ነበሩ። ሳምንት በሌሎች ዜናዎች እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት።